원만하게 마음을 내면 슬레 사나 그 자본하는 그 사는 방금 말해 사나 그 모델 넘어서 들어가죠 모델 지 미코타 크리틱스 미세르차르 ለዚህ ደግሞ ምስክሩ የነ ፍሬ ቤተሰብ ሞዴል ስላገኙ ነው በእናታቸው ወጡት ተመክረው ተቆንጥጠው እንዲሁም ተብሎ አይመስለኝም እና ጥሩ ሞዴል ለመሆን ያስፈልጋል ማለት ነው ላስብበት የሚለውን ርዕስ ሳይ አንድ ጊዜ ምን ሆነ መሰላችሁ ርዕሱ ብቻ መጽሐፍ ይመስለኛል ላስብበት የሚለው የሆነ የፓርላማ ውይይት ነው የትልቁ ፓርላማ ሳይሆን አነስ ያሉ ሰዎች ይወያዩበት እያየው ፕሬዚደንት ወይ የሚያቀርበው ሰው አንድ ጠንከር ያለ ሀሳብ ተናገር እና የመጀመሪያው ሰው ልክ እሱ እንደጨረሰ እጁን አምጣ እድል ሰጠው አሁን የተናገሩትን ጉዳይ እኔ በጥልቅ እንዳሰረሰርኩት አለ መቼ ነው ያሰረሰረው አሁን የተናገረው ብሎ ሀሳቡን ሰጠ አላሰበም ብዙ ጊዜ ብዙዎቻችን ኮንቨርሴሽን አናስብ ወደ ውስጥ አናስገባው ነው አንድረን ወዲያው ተዘጋጅተን ነው የምንሄደው ተዘጋጅተን ነው የምንሄደው ውስጥም ጥያቄ አሁን ትልቁ የዚህ መጽሐፍ እኔ ሶስት ነገሮችን ነው በዚህ መጽሐፍ ላይ ማለት የምፈልገው የመጀመሪያው ቅድም አሁን የመጨረሻው ተናጋሪ ብሎታል የስነ ጽሁፍ በነገራችን ላይ አንድ ሁለት ፎወርድ ነው ከተዋወቅን ቤቶቿን እናቃለሁ እሷን በግር ባላቃት አንድ ቦታ ላይ ተዋውቀን ለመወያየት እድል አግኝተን ነበር ከዛ እሷን የሚያውቁ ሰዎች ደግሞ ሳገኝ ጥሩ ሀሳቧን በጣም ጥሩ በንግግር የምትገልጽ እና በሳል ሀሳብ ያላት ናት ብለው ሞገዙኝ እኔ ግን ከንግግሩ የበለጠ ጥሩ ትጽፋለች አለ አሁንም የምለው ይሄንን ነው እዚህ መጽሐፍ ላይ ሰው ሲጽፍ አንዱ ነጥቤ ስለ ጽሁፍ ወይም ስለ ቋንቋው ለማውራት ሲጽፍ ሀሳብ ማስተላለፍ ለምሳሌ የዜና ማውላ አይነት ድርጊት የተደረገ አይነት መግለጽ ይቻላል ሀሳብ መግለጽ የሆነን መግለጽ ከዛ አልፎ ግን ስነ ጽሁፋዊ ይዘት ሆኖ የፈጠራ ስራ እንዲመስል አድርጎ መግለጽ ይቻላል ይሄ ጠለቅ ያለ ነው ለዚህ ለምሳሌ ምሳሌ እየሰጠው እዚህ ጋር ብዙ ነገር የተቆረጠ ስላሉ ለመግለጽ አይመቸኝም ለምሳሌ በቅሼ መንገራቸው ምን ማለት የተሆነ ገጽ 79 ላይ ምን ይላል ታዲያ ከረዥም የስራ ቀን በኋላ በፍጥነት የማይነዳበት የመንደር ውስጥ መንገድ ያለምንም መጣረፍ ቀስ እያልኩ እየነዳሁ እያለ ነው አንድ ልጅ አስቆሙ አጠያየቁ በጣም ስለተለየብኝ መኪናዬን አቆሙ እኔ በተቀመጥኩበት መስኮት በኩል መኪናውን ብዙ ሳይጠጋ ቆመ የፈራም ይመስላል ቆሜ መስታወቴን ወደ ታች አውረድኩና ሰላም አልኩት እድሜው ከአምስት ዓመት እንደማይበልጥ ገምቻለሁ ይላል ይሄንን አንቀጽ ብናየው ይሄ ሀሳብ ለማስተላለፍ ብቻ የጻፋለን ስዕላዊ ነው ስዕላዊ ነው የልብወለድ መጽሐፍ እንደሚችል ያሳያል ልጁ መጥቶ ትምህርት ቤት አስገቢ ነው ይላል ለሀሳብ የተጻፈ ቢሆን ኖሮ መጥቶ መኪናዬን አስቁሞ ዝቅ አድርጎ እንዲህ አለኝ ተብሎ ነበር የሚጻፈው እዚህ ጋር ግን የመንገዱን አጠያየቁ በጣም ስለተለየብኝ ብላ እኔ በተቀመጥኩበት መስኮት በኩል መኪናውን ብዙ ሳይጠጋ ቆመ አስበው አይመስለኝም ከዛ በኋላ የፈራ ይመስላል ልጁን ነው ምትነግር ይህ ስዕላዊ ነው ቆሜ መስታወቴን ወደ ታች አወረድኩና ሰላም አልኩት ብላ ከዛ እድሜው ትለናለች ይሄ
እንዲህ አይነት ብዙ አገላለጾች አሉ። ሶ በሐሳብ ክልልስ በላይ የፈጠራ ጽሑፍ መጻፍ እንደምችል እኔ ፍላጎቱ ካላት መጻፍ ትችላለች። ስለላዊ ናቸው። ለመንገድ ለመልክ የተጻፉ አይደሉም። ቃላት አያቆሟት። ምክንያቱም መጽሐፍ የሚሰራው በቃላት ነው። አንድ ጊዜ ባህዳር ዩኒቨርሲቲ ያስተማር 200 ገጽ ያለው መጽሐፍ አንድ ልጅ ጽፎ ይሄን ብሎ ሰጠ። በስንተኛው መጣና አየህልኝ ወይ አለ። ክላስ ሆነ አንድ ገጽ አንብቤ ያለው አለ። ከዛ ኦኬ መቼ ልምጣ አለኝ። አና በቂ ነው ለመነጋገር አለ። መቼ ነው ገባ። በአንድ ገጽ ላይ 11 ስህተት አለ። መጎርበት አይደለም የቋንቋ ስህተት አለ። ስለዚህ አላነብም የቀረው። ታሪኩን ከሆነ ሊነግረኝ ይችላል። ስለ ጽሁፍ ታሪክ መንገር አለ። ከስነ ጽሁፍ ፍቅር እስከ መቃብር ስናነብ ወይም ደግሞ አድማስ ባሻገር ስናነብ የምናየው ስዕል አለ። የልጆቹን አርት ነው። መልእክት ማስተላለፍ ብቻ አይደለም። ሰው ቋንቋ አይችልም። ስዕል ቀይና ሰማያዊ ሲደባለቅ ምን እንደሚፈጠር የማያውቅ ልጅ ወይም ሰው ስዕል ሳልዲ ላይሆን ቋንቋ የማይችል ሰው ልቦለድ ወይም ግን ሊሰራ ይችላል። ምክንያቱም ሁለቱም ቋንቋ ነው የሚሰሩት። እና አንድ ሰው ሲጽፍ ስለ ቋንቋ ስለ ቃላት ማሰብ ከጀመረ ዋጋ የለውም። በቃ ስለ ቃላት ማሰብ የለበት። እነሱ አውቶማቲካሊ ይሄ ነው የሚያገለግለው በእርግጠኝነት። አሁን ፍሬ ይህን ስጽፍ ቆይ ልጁ ስንት ፈንጠር ብሎ የቁመው ልበል፣ እድሜውን ልገምት አላለች። እራሱ ነው የሚመጣው። ሶ በደንብ ብትሞክረው ጥሩ ጥሩ ጽሁፍ ልጽፍ ትችላለች። ሌላው እስከ ገጽ 76 ያለውና ከገጽ 76 ከገጽ 83 በኋላ ያለው ደግሞ በሁለት ክፍል ላይ ይችላል። አንደኛው ሐሳብ ነው። ተብሰስሎት ስለመጠየቅ የተባለው ነው። ብዙዎቻችን አንጠይቅም። ስንጠይቅ ደግሞ ትክክለኛ ጥያቄ አንጠይቅም። ጥያቄ አዘጋጅቶ የሚሄድ እኮ አለ። አሁን ኮንፈረንስ ላይ ስለዚህ ጉዳይ ከሌ ይናገራል ሲባል ጥያቄ አዘጋጅቶ የሚሄድ አለ፣ ሰውየውን ለመፈተን። ብዙ ጊዜ በየጉባኤ ለራሳችን ወደ ውስጥ አለ። እነኚህ ጥያቄዎች በሙሉ የተጠየቁት ወደ ውስጥ ነው። ራስን ለመፈተሽ ነው። ራስን ለመሙላት ነው። ሌላውን ቻሌንጅ ለማድረግ አለ። ብዙ ጊዜ አንድ ሰው አቅርቦ ሲነሳ ጥያቄ አይታችሁ እንደሆነ ፍተሻ ነው። ኔጌቲቭ ነገር የተሳሳተው ደካማ ጎኑን ነው። ደካማ ጎኑን ደግሞ ስንጠይቅ ከኛ ጠንካራ ጎን ጋር ነው የምናወዳደረው ክፋቱ። ስለዚህ ሁልጊዜ እኛ የተሻለ ና ደካማ ጎን የምንጠይቅ ከሆነ ከኛ ደካማ ጎን ጋር ነው ማወዳደር ያለብን። የአቅራቢውን ደካማ ጎን ከኛ ጠንካራ ጎን አንተ አታውቀውም፣ እኔ አውቀዋለሁ። የምናውቀው ከሆነ እሱ የማያውቀው ከሆነ ያችን እየፈለግን እንጠይቃለን። የእሱን ደካማ ጎን በእኛ ደካማ ጎን የምንመዝን ከሆነ ግን እኛም ድክመት እንዳለን ስለምናውቅ አብረን መኖር እንችላለን። አዘራ ያለዛ እሱ ደካማ ነው፣ እኔ ጠንካራ ነኝ። እዚህ ላይ የሚነሱ ጥያቄዎች በሙሉ የሚገርሙ ናቸው። ቅድም እንደተባለው ይሄ መጽሐፍ ረዥም ሊሆን ይችላል፣ ከዚህም በላይ አንድ ህፃናትን ከ83 በኋላ ያለው በአብዛኛው ህፃናትን ምግብ እንዲያገኙ ያደረገችበት የመገበችበት እስከዛ፣ በተለይ ደግሞ እስከ 83 ያሉት ደግሞ ወላጆቻቸውን ሀሳብ የመገበችበት እንዲያስቡ የሚያደርጉ ናቸው። በሁለት ከፍሎ ማየት ይቻላል። እኔ በጣም ደስ ብሎ ነው ያነበው። እውነቴን ነው። ምንድነው ብታሰፋው እያሉ ነው። ስለ በተለይ ብዙ ጊዜ ቅድም ተነስቷል ስለ እንግድነት እንግዳ መቀበል በአብዛኛው እኛ ምን ጎጂ ባህል ነው። ለምንድን ነው ሚስትና ባል ለእንግዳ አልጋቸውን የሚለቁት? ላትስማሙ ትችላላችሁ። ገጠር እኮ ልጆቹ ትምህርት ቤት ማስገቢያ ደብተር፣ ልብስ፣ ጫማ የሌለው ገበሬ እንግዳ ሲመጣ ከከተማ የአንድ ያለውን ሞክት ያርገዋል። አንድ ያርድና እሱ በልቶ ሄዳል። አንድ ቀን ያንን ሸጦ ለልጆቹ ደብተር ሊገዛ ይሻላል።
ሶ እንግዳ እየተባለ አሁን ቤት ውስጥ ይሄ ከተማ ስቴዱ ሳሎን መቆለፍ ልጆች እንዳይረብሽ እንግዳ ሲመጣ ነው የሚከተለው። እንደዚህ እንደዚህ ይሄ ጎጂ ባህል ነው። በልኩ መሆን አለበት እንጂ ከዚህ ልጆች ዋናው ደግሞ ከዚህ ልጆች ምን ይማራሉ? አሁን የምታነሳቸው ለምንድን ነው? ልጆች እኮ ያንን ጥያቄ እንግዳ ብቻ ነው ወይ እግዚአብሔር የሚወደው? ምክንያቱም እዚህ ጋር እግዚአብሔርን ፍሩ ይባላል። እግዚአብሔር እና ቤተሰቦቻቸውን የእግዚአብሔር የሚወደውን የሚሰሩ ሞዴል አድርገው ስለሚያያቸው እነሱ የሚሰሩትን ይጠይቋቸዋል። እናንተ ትላላችሁ፣ እናንተ ትላላችሁ። በጣም ጥሩ ጥሩ ጥያቄዎች ናቸው የሚነሱት። ወይ ፍልስፍና ያለና ስለ አንድ ነገር ስጠይቀው አርስቶትል ብሎ ቢጀምርልኝ አላዳምጠውም። ምክንያቱም መቼ ነው ወደ መሬት በ50 ዓመቱ እና አርስቶትልን የሚጠቅስ ከሆነ በ18 ዓመቱ ይገባኛል፣ በ20 ዓመቱ ይገባኛል። ኢንተርናላይዝ እያደረገው ነው። መቼ ነው ወደዚህ የሚያመጣው? ስለ ማረሻ ስንጠይቀው ስለዛብለ አንድ ጊዜ እኮ አንድ ፈላስፋ ስለ ማረሻ ያለው ካለ መሬት አልያዘም። እና እኔ በተለይ አሁን 50 ስለገባው እንዲህ አይነት እንትን ብዙ አይስለኝም። እና የእሷን ጽሑፍ በሙሉ ዲሞክራሲ ማለት ተማሪዎቿ ናቸው አናቆኑ ሳ ሶ አንድ ትምህርት ቤት ውስጥ ያጋጠመኝ ልንገራችሁ። የእሷን የወላጅ ኮሚቴ ነበርኩኝ እና ልጆች የሚባሉበት ትምህርት ቤት ውስጥ ሄደን የትምህርት ቤቱ ባለቤት አንዲት ሴትዮ ልጆቹን ይዛ ገጠር ሄዳ ስለነበረ ዩኒፎርም አልደረሰላት። 9ኛ ክፍል ሲገቡ ተማሪዎቹ ዩኒፎርም ይቀይራሉ እዛው ትምህርት ቤት ውስጥ እና ይዛት መጣ። አላስገባም ዩኒፎርም ስላልደረሰልኝ ስላት መስከረም እኔ እዛ ቆሚያለሁ፣ ባለቤቱን ቆሟል የትምህርት ቤቱ። በሚቀጥለው ሳምንት ይደርሳል 10 ቀን ብሎኛል። ከሰጠሁት ቆይቷል ወረፋ ስለሆነ ነው። እና ልጅቷ ያናውን ዩኒፎርም የ9ኛ ክፍል ዩኒፎርም ለብሳ 10ኛ ትግባ አለችው። እና ስትለው ምን አለ መቼ ነው የሚደርሰው አለ። ከ10 ቀን በኋላ ስለ በቃ እንዴት ትምጣ ይዘሻት ይችላል ይዘሻት ይችላል። የትምህርት ቤቱ ባለቤት እና እኔ ምንድን ነው ያልኩት፣ ወንድም ይሄ ትምህርት ቤት የእሷም የእኔም ያንተም ነው። እንዲህ አይነት ቢዝነስ ከሆነ የፈለግከው ዳቦ ቤት መፈታለ ብቻ ነው እየጋገር ትምትሸልበት። ትምህርት ቤት የህዝብ ሀብት፣ እያንዳንዱ ወላጅ ያገባል። አላዘለም፣ ምንም አልመሰለው። ትምህርት ላይ እንዲህ አይነት ሰው አይደለም መምጣት ያለበት፣ እንደዚህ አይነት ሰው ነው መምጣት ያለበት። የእያንዳንዱ ልጅ ውሎ የሚያስጨንቀው፣ የእያንዳንዱ ልጅ ፊት ሲከፋ አብሮ የሚከፋ ቢዝነስ ሲሆን በቃ ሱቅ ይሆናል። መሬት የያዘ ነው የእሷ ስራ ያልኩበት ዋናው ነገርም ይሄ ነው። መቼስ የረሃብ የመጨረሻው ጥግ የልጆች መራብ ይመስለኛል። የመጨረሻ ከልጆች መራብ የመለለጠ ምክንያት፣ በተለይ ደግሞ ወረድ አድርገን ገና መናገር ያልጀመሩ አራስ ልጆች ሲራቡ እናትየዋን ነው እኮ እንደ ፈጣሪ የእናትየዋ በደል ሁለት ነው፣ መስጠት አለመቻላል ነው። እሷ የከለከለቻቸው መሆኑን እያሰቡ ነው የሚሞቱ። የመጨረሻው የረሃብ ጥግ የህፃናት መራብ ይመስለኛል። ያንን በሚገባ አሳይታናለች። ሌላው ጎበዝ አንዳንድ ጊዜ ቁጭ ብዬ ብቻ ይሄ ቢሰራ አንድ ጊዜ ስነ ጽሁፍ ህፃናት ስነ ጽሁፍን ላይ መስራት አለብኝ አሉና ሄጄ እንትን ላይ ፈቃድ ማውጣት ላይ ለህፃናት ስነ ጽሁፍ ለመስራት ሲሄድ እንዲህ አይነት ኤክስፐርት ይዘት እና
ወደሚጠይቁና የራስ ጉዳይ ተመልሻለሁ። የሷ ትግል የደረሰችበት የሄደችበት ያደረገቻቸው ነገሮች የሚገርሙ ናቸው። እና እንዲህ አይነት ብዙ ሰው ቢኖር አንድ ሰው እናለው ማምጣት የሚቻሉ የሚገርሙ ነው። ፊክሽናል እንትናቸው ሼር የሚያደርጉ ለሌላ አራያ የሚሆኑ ሰዎች ያስፈልጉና ያለቀልናል። ይሄ የተለየ ነገር ነው። የተለየ ሞደስ እና የሰራችልን ስራ የጻፈች ነው። እግዚአብሔር ይስጥሽ እና መሰግናለሁ።